በህይወት ላይ ቀድሚያ የማትሰጥ ከሆነ እግዚአብሔርን ይባረካለው ብለ እንዳታስብ። እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲያረጋናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ? መጽሐፍ ቅዱስ ሲያስቀምጠው የዚህ ዑነት ምንድነው ሲባል ዑነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላዩ ቃሉን where you are in life የት ጋር እንዳለክ በህይወት ላይ ማወቅ የራስህ ኃላፊነት ነው። አምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። የእግዚአብሔር ቃልን ብታቅፋት፣ የእግዚአብሔር ቃልን ብታስቀድም፣ የእግዚአብሔር ቃልን በህይወቱ ላይ ብትነው ምን ትላለህ? ታከብራለች። መጨረሻ ክብር ነው የሚሆነው። በምንም ታምር መውደቃት አይም። ሰላም ለእናንተ ይሁን። አዋሪያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዳይል የለበለች። በህይወት ስትኖር የሚያስፈልጉ ነገሮችን እየተማረን ያለነው ምክንያቱም የአምሮ እድገት የሚመጣው በድንገተኛነት ወይንም ደግሞ በሎተሪ ወይንም ደግሞ እንዲሁ ደግሞ በሆነ ምክንያት የሚመጣ አይደለም። የአምሮ እድገት የሚመጣው በራሱ መንገድ ነው። አልራሱ ማለት የምትከተላቸው መርሆች ወይም ህግጋቶችን ተከትለን የሚመጣው። እነኛ ህግጋቶችን እስካልገባክ ወይንም ደግሞ እስካልመረጥክ ወይንም ደግሞ እንዲና እንደዛ ካላልክ በስተቀር የሚመጣ ነገር የለም። እንግዲያውስ እንደዛ ከሆነ ምን ማድረግ ነው ያለብህ? በአምሮ እድገት ውስጥ ለሚመጣ ሪስፖንሲቢሊቲ የምትወስዳቸው ነገሮች ናቸው። እነኛ ነገሮች እንዴት ማሳደግ ይችላል? ሪስፖንሲቢሊቲ ወይም የህይወት ኃላፊነት የመውሰድ ጉዳይ ያንተ ጉዳይ ነው ብዬ ነው ማምነው። ያንተ ጉዳይ ከሆነ ደግሞ አንተ እንዴት ነው ማደግ የምትችለው? ስለዚህ አንተ ማደግ የምትችልበትን መንገዶች መቀየስ ወይንም ደግሞ ማስተካከል ያንተ ፋንታ ነው። ስለዚህ እንግዲያውስ በመጀመሪያ ማወቅ ያለብን ነገር ብለን ስንነጋገር የተተና ፈቃደኛ ሆን ወርክአውት ለማድረግ ራስህን ለማስተካከል ራስህን ለማንተን ለማድረግ ራስ ከራስ ጋር ታረቅ። ሊሚት እንደሌለ ማንንም ሊያቆምህ እንደማይችል ምናምን ይያልኩ አውርቼ ነበር። ከዛ በኋላ ሁለተኛ ላይ የወሰድነው ደግሞ ሪስፖንሲቢሊቲ መውሰድ ነው። ኃላፊነት እስካልወሰድክ ድረስ መንከሳቀስ አትችልም። የራስህን ህይወት ራስህን ኃላፊነት የምትወስደው አብዛኛው ህዝብ የሚፈልገው ቤተሰቡ ወይም ደግሞ ቤተሰቤ እንዲያላረገልኝም ወይም ትውልዴ እንዲያላረገም አገሬ እንዲያላረገም ወይም ደግሞ እንደዚህና እንደዛ አላረገም ይያለ የሚጨናነቅ የሚጣላ የሚጮ ወይም ደግሞ እንዲና እንዲ ብሎ ለራሱ እንትን ምክንያት እየሰጠ የሚኖር ህዝብ ነው። ያ ደግሞ በፍጹም መጓዝ የማይችል በፍጹም ደግሞ መሄድ የማይችል ሰው ነው። ስለዚህ ኃላፊነት የማይወስድ ሰው ማደግ አይችልም። ኃላፊነት የማይወስድ ሰው መቀጠል አይችልም። ስለዚህ የምንመለከተው ነገር እንግዲህ በዚህኛው መንገድ ይሄ ከሆነ ወደሚቀጥለው ወደ ቴክ ሪስፖንሲቢሊቲ ውስጥ ያሉ ነገሮችን እንመልከት። እስቲ ኃላፊነት በመውሰድ ውስጥ ያሉ ነገሮችን እንመልከት። የመጀመሪያው የት ጋር ነኝ? በህይወቴ የት ጋር ነኝ ያለሁት? ድጋሚ ይላል በህይወቴ የት ጋር ነኝ ያለሁት። የት ጋር እንዳለክ በህይወት ላይ ማወቅ የራስህ ኃላፊነት ነው። ደግም ይላል የት ጋር ነኝ ማለት ድክመትህን፣ ጉልበትህን፣ አቅምህን፣ ችሎታህን ወይም ደግሞ እንዲና እንደዚህ ነኝ ብለህ የምታምነው የት ጋር ነው ያለው? ድጋሚ ላለሁ ድጋሚ ይሄንን የምልበት ምክንያቱ በህይወት ውስጥ ማደግ ያለብህ ወሳኝ የሆነ ፓርት እዚህ ጋር ስለሆነ ነው። የት ጋር ነኝ ያለሁት? በህይወት ምንድነው ማሻሻል ያለብኝ? ምንድነው መለወጥ ያለብኝ? ምንድነው መቀጠል ያለብኝ? አንተ ራስን መጠየቅ ነው። በሪስፖንሲቢሊቲ ውስጥ የማ ማለት በኃላፊነት በመውሰድ ውስጥ የኔ ችሎታ ምንድነው? የኔ ነገር ማሻሻል የምችለው ምን ነገሮች አሉ? እንዳሻሽለው የወሰንኩት ነገሮች ምንድናቸው? እነኚህ ነገሮችስ እንዴት አድርገው ነው ማደግ ያለባቸው? መስራትስ ያለብን ወይም መፈጸም ያለብን? እነኚህ ነገሮችስ እንዴት አድርገን ነው መውጣትስ ያለብኝ? ምን ጋር ነው የኔ ህይወቴ የቆመው ብሎ ማወቅ ያለበት ራሱ ሰውየው ነው። ነገር ግን የቆምክስ ካልመሰልክ ድረስ ተወድቃለህ። ለዚህ መስለኛል መጽሐፍ ቅዱስ እንኳን ይሄንን ነገር ሲጠይቀ የጠየቀው ነገር የቆመ እንዳይመስለው እንዳይወድቅ ይጠንቀቃለሁ። ስለዚህ የቆምክ ሊመስል ይችላል፣ የቆምክ ይሄድክ ይመስላል። አንዳንድ ጊዜ አይታችኋል አንዳንድ ዛፎች ከውስጣቸው ተበልተዋል። ደጁን ስታዩ በቅርፊቱ ተንትን ብሎ አረንጓዴ መሆኑ ትመለከተዋል። ነገር ግን ውስጡ ስሩ ተበልቶ ባዶ ሆኗል። አንድ ቀን ንፋስ ሲመጣ በድንገት ይወድቃል። ስትመለከተው እንዴ ዛፍ እንዴት ጣለው? እንዴት ስራ አልነበረውም እንዴ እስክትል ድረስ ይገርማል። ለምን ሲባል የቆመ መስሎታል፣ ነገር ግን ውስጡ ተበልቶ አልቋል። እንግዲያውስ ተመልከቱ፣ ውስጡ ተበልቶ አልቆ ጉዞ አለ ማለት ነው። ውስጡ ተበልቶ አልቆ ህይወት አለ ማለት ነው። ውስጡ ተበልቶ አልቆ መንከሳቀስ አለ ማለት ነው። ውስጡ ተበልቶ አልቆ ባዶነት አለ ማለት ነው። ንቃ። በዚህ ሰዓት ላይ አንድ ነገር እንድትነቃ ፈልጋለሁ። የህይወት መንገድክ በዚህ መንገድ ውስጥ ስለሆነ ያለው እያለክ የምትኖረው ህይወት ነው ወይም ደግሞ እየቀየርክ የምትኖረው ህይወት ነው። እየቀየርክ የምትኖረው ህይወት ውስጥ በምን መንገድ ነው መጓዝ ያለብህ? በምን መንገድ ነው መንቀሳቀስ ያለብህ?
ህይወትህ ወሳኝ ነው። የት ጋራ ነኝ ያለሁት ብሎ ማሰብ የህይወሳኝ የሆነ ህይወት ነው። ራስን ማጠየቅ ከሆነ ሪስፖንሲብል ወሰድክ ማለት ራስን ጥያቄ ውስጥ ከተትክ ማለት ነው። ራስን በጥያቄ ውስጥ ለምሳሌ ከሰዎችን ተመልክታቸው እነሱ የደረሱበት ቦታ ለመድረስ ራይ የሚነሳው እንደዛ ነው። ወይም ደግሞ በህይወት ላይ ሐሳብ የሚነሳው ይሄ ነገርን ፈልጋለሁ ከሚለው ሐሳብ ነው የምትነሳው። ምክንያቱም ሐሳብ ፍላጎትን ነው የሚወልደው ብዬ ላስት ዊክ ላይ ተመልክተናል። ስለዚህ ሐሳብ ፍላጎትን የሚወልድ ከሆነ ፍላጎት የሚወለደው የት ጋራ ነው ያለሁት የሚለውን ነገር ለመመለስ መጀመሪያ ከፊት የሄዱ ሰዎች አሉ ወይ? እነኛ ከፊት የሄዱ ሰዎች ምን እየሰሩ ነው? ምን አድርገው ነው እዛ ጋር የደረሱት? ምን ፈጽመው ነው ከዛ ጋር የደረሱት? ባይ ዘ ወይ እየሰራው ነው ይያልክ ስራ ገብቻለሁ ይያልክ እየኖርክ ሊሆን ይችላል። ልክ ደስ ብሎክም ልትወጣ ልትገባ ትችላለህ፣ ግን እየሞትክ ነው። አይ ሲ ማለት አንድ ልጆችን የሆነ ድሮ የነበርንበት ቸርች አካባቢ ላይ በጣም አስገራሚ ነገር ተመለከትኩ። ያም የተመለከትኩት ምንድነው እዛ አካባቢ ላይ የጽዳት ሰራተኞች ናቸው። የሚሰሩት 13 ሰዓት ነው። 13 ሰዓት ይሰራሉ። 13 ሰዓት የሚከፈላቸው 800 ብር ነው። እና እነኚህ ሰዎች ስራ አላቸው? አዎ አላቸው። ትራንስፖርት የሚያወጡት እኮ ከዛ በላይ ነው። እኔ ድንቅ ነው የሚለኝ እነኚህ ደግሞ 5 6 አይደሉም 14 15 ናቸው። ያንን ሁሉ ያጸዱታል ከጧት እስከ ማታ ድረስ ዝም ብለው በቃ ስራ ነው የሚለው እንትኑ ይሰሩታል። እርግጠኛ ነኝ በ3 እና 4 ሰዓት ውስጥ እነኚህ ሰዎች ይሄን ነገር አጽድተው ይጨርሳሉ። ነገር ግን ሰውየው 13 ሰዓት ነው መስራት አለባቸው ስላለ በሳምንት 6 ቀን ያሰራቸዋል። በሳምንት 6 ቀን እነኚህ ሰዎች እየሰራ ነው የሚከፈላቸው 800 ምን አይነት ህይወት ነው የሚኖሩት? እኔ ለእናንተ ነው የምተወው። ምን አይነት ህይወት ነው የሚኖሩት? ምን አይነት እነኚህ ሰዎች አሁን የህይወት ላይፋቸውን ሪስክ ወስደዋል? አልወሰዱ። ምክንያቱም ምንድነው ሲባል ስራ ሰራለው ነው እንጂ ምን እየሰሩ ነው? ይታያችሁ እስቲ እግዚአብሔር ያሳያችሁ። በ1200 ብር ጥበቃ ተቀጥረክ ምን አይነት ህይወት ነው የምትኖረው? ለህይወትክ ምን የሚጠቅም ነው? ጥበቃ ላይ ምን ትጠቀማለህ? ቁጭ ብለህ ነው የምትውለው? 24 ሰዓት ሙሉ ቁጭ ብለህ ነው የምትውለው? ወይ ትምህርት ቤት አልተማርክ፣ ወይ ደግሞ ምናም የርቀት ትምህርት አትማር፣ ወይ የሆነ ነገር አት ወይም ደግሞ እዛ ሆነህ አታነብ ምን አትል ቁጭ ጨበለ ሬዲዮን በመስማት መጨረሻ ሬዲዮ እንትን አንተ ሬዲዮና አንተ አንድ አይነት ትሆናላችሁ፣ ታወራላችሁ። የፈለገ ይከፍታችኋል፣ የፈለገ ይዘጋችኋል። እንግዲያውስ ተመልከተው፣ ህይወት ነው ይሄ። ሪስፖንሲብል ውሰድ፣ ኃላፊነትን ውሰድ፣ ተንቀሳቀስ። ኃላፊነት መውሰድ በሚለው ውስጥ ህይወት የት ጋራ ነው ያለው ብለ ጠይቅ ራስህን። የት ጋራ ሲደርሳል ብለ ጠይቅ። ምን ጋራስ መሆን ይችላል ብለ ጠይቅ። ምንስ መፈጸም ይችላልው ብለ ጠይቅ። እንደዚህ ካልመጣ በጣም ይከብዳል ብራዘር። ደግሜ ላለው አምሮክ የሚያድገው በዚህ መልክ ነው። ሪስፖንሲብል በመውሰድ ነው። ሪስፖንሲቢሊቲ ውስጥ ደግሞ የት ነው ያለሁት፣ የት ጋራ ነው የምደርሰው፣ የኔስ ፍጻሜ ምን ጋር ይሆናል ብሎ ማሰብ ነው። እግረ መንገዴን እኖራለሁ የሚባል ታሪክ የለም ህይወት ላይ። እግረ መንገዴን ወጣለሁ ገባለሁ የሚል የለም። ፊውቸር ያለበት ቦታ ላይ ከሆነ ያለ ኦራይት ኦኬ ዩ ካን ዱ። ምክንያቱም እየሰራክ እያሳደግ ፊውቸርን በዛ ነገር ትመሰርታል። ፊውቸር የሌለው ነገር ላይ ቁጭ ብለህ እንዴት አድርገህ ነው የምትሆነው? እንዴት አድርገህ ነው? አይ ሲ ተመለከትኩ። ብዙ ኢቭን አማኝ የሆኑ አገልጋዮች እንኳን አብረዋቸው የሚያገለግሉ ሰዎችን እንኳን አያውቋቸውም። ፊውቸር ሲሰርቁ ያሉ፣ ሲያጠፉ ያሉ፣ ሲዋሹ ያሉ፣ የራሳቸውን ነገር ሲሰሩ ያሉ፣ ለእግዚአብሔር ነገር ግድ የማይሰጣቸው ሆነው ያሉ፣ ነገር ግን ከነሱ ጋር አብረው ያደርጋሉ፣ ይፈጽማሉ። ምንድን ፊውቸር የለዛ ቦታ ምንድን ነው የምትሰራው? አዱና ካዴና ኪዘይናን ለአንተ ህይወት እኔ ይገርመኛል፣ ለአንተ ህይወት እኔ ይደንቀኛል። ከፊትክ የሚሄደው ሰውዬ ፊውቸርን የሚሆን መስራት የሚገባውን ነገር አይሰራም። ማድረግ የሚገባውን ነገር አያደርግም። መፈጸም የሚገባውን ነገር አይፈጽምም። አንተ ደግሞ ከሱ ስር ሆነክ ማደግ ከሱ ጋር ነው የምትፈልገው። ምን አይነት አእምሮ መምተኛ ነክ? አእምሮክ እንትን አድርጓል፣ ለቋል። ኤይ ንቃ፣ ውጣ። በደም ተረዳኝ። ፊውቸር ያለበት ቦታ ነው ወይ ያለው? ምክንያቱም ላይፍ የሚያወራው የት ትደርሳለ ነው። መጀመሪያ አእምሮክ የት ነው የምትደርሰው ነው። በዛ ውስጥ ምን መድረስ ትችላል? ከፊት ጀነራል ለመሆን የማታስብ ከሆነ ወታደር ቤት ውስጥ ለምን ትገባለ? ህይወትን ለማሸነፍ ወዛደርም ሆነ ማሸነፍ ትችላለ። ጀነራል መሆን ይችላለው
ወይም ደግሞ ታላቅ ኦፊሰር መሆን ይችላል ብለክ ለምትጀምረው ነገር በስራዬ ታማኝ ሆኜ ከዛስ በኋላ እዛውስ መስራ ከሆነ መድረስ ይችላል። ያ ተቋም ላይ ጀነራል መሆን ትችላለ። ሄይ ከፊት የሚሄደውን ሰው ተመልከተው። አንተም ራስ ከፊት ጋር ውጣ። ዌክ አፕ መነሳት አለብህ ብራዘር። መቆም አለብህ። መሄድ አለብህ። መክፈል አለብኝ ብንትለውን ዋጋ መክፈል ያንተ ፋንታ ነው። Stay your blessed. ነገ ላይ እንቀጥላለን።